እንዲያውም ኢትዮጵያ ትቀደም ያለ ሚካኤል ነው ተብሎ ነው እየተሰበከ ያለው መንግስቱ ኃይለ ማርያም አይደለም ምክንያቱም ደሙ ተቀዳ ከየት ልጀምር ብሎ ኡራኤል ሚካኤልን ጠየቀው ኢትዮጵያ ትቀደም ኢትዮጵያ ትቀደም አለው ከዚያን ጊዜ ጀምሮ ኢትዮጵያ ትቀደም ተባለ እንጂ መንግስቱ ኃይለ ማርያም አይደለም ኢትዮጵያ ትቀደም ያለው ተብሎ በመጻፍ እንኳን ተጽፎ አንድ መነኩሴ ጽፈው አንብብ ያለው እንግዲህ ተመልከት አሁን ምን ምንጭ አግኝተው ነው ኢትዮጵያ ትቀደም ብሏል ቅዱስ ሚካኤል ለማለት እኮ አንድ ተከከለኛ ከጤናም አባቶች የመጣ ጤናማ ምንጭ አስፈልጋል እና ደግሞ በመጻፍ ቅዱስ የተፈተሸና መጻፍ ቅዱስ ላይ ቆመ መሆን አለበት ትክክል የተመረመረ መሆን አለበት አለበለዚያ ስሜታችንን ተከትለን ለምን ራመድ ስለዚህ ኢየሱስ ክርስቶስ ለምን ሞተ ዚያ ላይ የርግማን ሰው ተብሎ ተዋህዶን እኮ ላሞች ያምናሉ እነቴ ነው ሰው ብቻ አይደለም ምክንያቱም ክርስቶስ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሲሆን ቃል ከስጋ ጋር ተዋህዶ ነው ያንን የተዋህደውን ነው እረኞች መተው አይተው የሰገዱለት ተባሰገል ያመሰገኑ ተዋህዶ ሃይማኖት የሚያዙ ያይደለም ላሞቹና በጎቹ እኮ በተዋህዶ ሃይማኖት ነው ቀርበው ወደሱ እመቤታችን የሰገዱላት አንዳንድ ይያዳ ሰው አይምሮ ያለው ሰው ከተዋህዶ ሃይማኖት ወጥቶ ሲታይ እነዚያ ላሞችና እነዚያ አህዮች ምን ይሆን ነው የኢትዮጵያ አይቱ የቋራ አይቱ ቋረኛ አይቱ ሊዳቋ ለባይታዊው ሎም ተወልደ በዛ ሁሉ ዓለም ስትል የታየችው ምን ትል የቋረኛ ተናጋሪዎች ኦሮሞኛ ተናጋሪዎች ትግርኛ ተናጋሪዎች በቤኒሻንጉል በባንክ ጋምቤላ ያላችሁ በአፋር ያላችሁ የምትወልዷቸው ልጆች ሁሉ ልንገራችሁ ዛሬ ባትቀበሉት ከጥቂት አመታት በኋላ ወንድ ልጅ ሁሉ ምን ሊከውናል ስሙ እዳሴ ስንቀድስ አዱን አንረሳ ምን ሊኮ ያንረሳህም አይቱ አንረሳሽም ምን ሊኮ ይብረሳ ቀኝ ይርሳኝ ኢትዮጵያ ይብረሳሽ ቀኝ ይርሳኝ ኢትዮጵያ ብረሳሽ ምላሴ ከተናጋ ይጣበቅ ኢትዮጵያ አረሳሽም ኢትዮጵያ ንጉስ ምን ሊክ ንግስት አይቱ የተተከልነው በሱ ላይ ነው የቆምነው በሱ ላይ ነው ቡና መጠጣት አይፈቀድም ይሄ ምንድነው የአጋንንት ግብር ስለሆነ ፍሬው መጥምቀ መለኮት ቅዱስ ዮሐንስ በመጽሐፍ ቅዱስ እንደተቀመጠው እኔ ቡን አልጠጣም ሰውነቴን መንፈስ ቅዱስ መልቶበታልና ኢየሱስ ጋኔን ማደሪያ አይሆንም ብሎታል ስለዚህ ቡና ክርስቲያን የሆነ ሰው አይጠጣም መቋዲሾ ማለት ሶማሌ ኮርስ ክርስቲያን ነበር መቅደሰ ማርያም ማለት እኮ ነው መቋዲሾ ምን አሉ ትልልቅ አባቶች የነገሩኝ አሉ ዲና ትልቅ የቅዱስ ጊዮርጊስ ስዕል ነበረ እና በአድዋ ጦርነት ጊዜ ስዕሉ ጠፋ ጠዋት ማለት ነው የለም ስዕሉ እና አቃቢቷ ሲያዩት የቅዱስ ጊዮርጊስ ስዕል የለም የቅዱስ ጊዮርጊስ ስዕልን ማን ሰረቀው የካቲት 23 እኮ ነው ማን ሰረቀው የት ገባ ብለው በጣም አዝነው ሲመለሱ አነሳሹ ላይ እዛው ቦታ ላይ ስዕሉ ተመልሶ ቁጭ ብሏል ደንግጠው መነኩሲቷ ቅዱስ ጊዮርጊስ ጠዋት አልነበርክም አሁን ስዕል ከየት መጣ ስሉ ተስዕሉ አልተሰምቶ ምኒልክ ደረጃ አድዋ ሄጄ ነበር አለ በጣም ትልቅ አባት ነው ነበረ መልከት